حياتها. Dost bildiklerin tarafından sırttan vurulmak var bu hayatta. Aldatılmak, kandırılmak, ihanete uğramak var bu hayatta. Kalabalıklar içindeyken yapayalnız kalmak var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Aşkını sineye çekip arkana bile bakmadan gitme var bu hayatta. Baştan başlamak çok zor ama imkansız değil. Düşmüşken yeni baştan kalkmak çok zor ama imkansız değil. Tekrar sevmek, aşık olmak çok zor ama imkansız değil. Bu hayatta tekrar sevmek, aşık olmak çok zor ama imkansız değil. ትሽ ባክ አንድ ጥያቄ ልጠይቅ? እሺ ጠይቂኝ። እችን ሴት ለምን ያህል ጊዜ ነው የምታውቋት? ጎዝዴ ማለትሽ ነው? ካወቅኳት ትንሽ ጊዜ ሆነ። ማንም ከዚህ በፊት የሚያውቃት ሰው የለም ማለት ነው? ነጥብሽ ምንድን ነው? አላውቅም፣ ምናልባት አባት ያውቃት ይሆናል። አይ እዚህ ያለው ቤት ጎረቤታችን ናት። ምን ነው? ምንም ማለቴ እዚህ ጋር ስራ ሽርክና ውስጥ ገብታችኋል። ከማታውቀው ሰው ጋር ቢዝነስ መጀመር ትንሽ ይከብዳል። Thank you.
تفتح رسولي عاتيش اندي اوقف هلقانا برقن ازي دمو ليلا شكرا لبن من تفتح ميستر اسطنبول ايالا جوي من تنكابا كبات ليج سما مان نبر سما ايبك نوايدن اسوا فاري لي متقابا بتن هوتيل اقنتو لا تلبي يلا نقرن يدولكوت لازيو نو بكا انديت انا كزاس من تفتح كزا ما من دنيا سبكو مالتي اقفين دا سوال تبكا مايدا ماشي مينن اتبكا لراسو انكوان ميتقم بغنزب يلو انديت اندي ادرغا اني انجاني مالوق انغدي حنا طارالن اشي سمي ياشي قچاچا لجنا اتيش كغوزدي غار يادرغوتن نغر تاوقيالش سلاسو من مالوق اشي مندنو يمتاوقيو لمندنو انچينو ما ناغر نايزي ناي صغرين انت قررت كم كوياو نو قررتو عالو ايهن يهر بيتشانو لما استقاكلي مجلو تايا اللي سو يو يقل حال اندى فلقي هون سو صغرين يمي قررت قدرت يلا بيني تا قررت صغرين كموت كم بوها لارغتو ناقوم امي بالا ماتاو تابقين يغن ابا تابقين هو ايرا لني بارو سلام اباك يا اباتي نانسو لا قيرلت ايشي زيكانو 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 رفوندي سوند زانالچ سلام አቶ ይፍረን ዚያለ የለም አንተ ልጁ ነህ ቆስም ማን ነው አታካን አቴሽ አቴሽ ለአባት በመሰራበት ጊዜ በጣም ትንሽዬ ልጅ ነበር የት እንደዳል ነገር አያል ነገረኝ ምንም አላለኝ ቆይ ለምን አደውለት አመሰግናለሁ ምን አይነት አባት ነው ስልኩን አያነሳ ልጁ ምን አይነት ችግር ውስጥ እንደሆነ ምንም አያውቅ ስለዚህ እኔ ቤተሰቦች እየተመሰገኑ ይሆኗ አሁን ምን ልናደርግ ነው ምን እናረጋለን ጎዝዴ ይለች አባት ይለም ስለዚህ ጎነንቺ ጋር ቀጥቶ ነው ኦፍ አባካው ነው ዘይ ጋር እንዳትሽኝ በፍጹም እሱ መቋቋም አልችልም በእንዴ እዚህ ጉዳይ ውስጥ አብረን ያለን በጣም ነው የሚገርመው ወንድሜ እዚህ መጣነው እኮ ለንዝናና መስሎኝ ነበር ስማ እየተጠነቀቅ የደንበኞች ምግብ አይበላም ሸት ነው አላውቅም ዝም ብሎ ነው ሄደው ለምን እንደሆነ ብቻ ነው ላካችሁ በድጋሚ ከውዛይ ጋር ለመጣላት እኮ ነው ሄደው እሱን ነገር አልፎ አልፎ ነው የሚያደርገው ይሄ የውነት ምርጥ ዜና ነው አቴሽ ስልኩን አንሳ አይ ስልኩን አያነሳም ከዚህ ሄደው ብቻው ነው አይ አስሊ አብራቸዋለች አዎ አስሊ ማቱን ብሯለች መጠየቅ ይስተታት ነው ይገርምሻል ከሁሉ ምርጧ ልጅ ለምንድነው ማትደውልልኝ ያልኩ ነበር ኡዛያቴሽ አንተ ጋር ነው ስሚ ጥያቄው መሆን ያለበት አቴሽ ሰው ለመሆን ወስኗል ወይ የሚለው ኡዛይ አቴሽ አንተ ሊያናግር ይመጣል ለምንድነው የሚመጣው ዛሬኛ ቤቱስ ከሷ አባት ጋር አይቻለሁ የሆነ ነገር እየጠነሰስክ ነው
እና ሄደሽ ላቴሽ ነገርሽው? ይኸውልህ እባክህ በርጋታ ተነጋገሩ እንዳትጣሉሽ እባክህ ኡዛይ። እሱን አቴሽን እኔ ላይ ከማስነሳትሽ በፊት ማሰብ ነበረብሽ አላራ። እባክህ ኡዛይ እንድጨነቅ አታድርገኝ። በቃ እሺ አትጨነቂ ችግር የለውም። ስሚ መተዋል እነዚህን ሁለቱን በጣም ነው የምወዳቸው። ምርጥ ጥንድ ይወጣቸዋል ሲታዩ በጣም ያምራሉ። በቃ ቻው ቻው ውዴ ቪታሊ። ቪታሊ! አቤት ኡዛይ። ና አብረኸኝ። እውነት አሁንስ የግል ሹፌርን ያደረግከኝ አቴሽ? በዚህ ሙቀት ቀን እኮ አጥብቀን ያቀፍከኝ። ይህንን ለማግኘት ብዙ የሚከፍሉ ሴቶች አሉ። ጎበዝ፣ እሱን በማመን በጣም አስቂኝ ነህ። ሰላም። እዚህ የመጣነው ላቶ ጉንንች ነው። እቤት ካለ ልናናግረው እንፈልጋለን። እባካችሁ ግቡ። በጣም ቀላል ነበር። በዚህ በኩል ግቡ ግቡ። ምን ማድረጉ ነው? ዘጋው! ግፋቱት! ግፋቱት! ግፋታው! ግፋታው! የት ነው ያለው? ምን ተፈጠረ? አቲሽን ፈልጌው ነበር፣ ላገኘው አልቻልኩም። ጎዝዴም እስካሁን አልተመለሰችም። ከእነሱ ጋር ምን ጉዳይ አለ? የባህር ዳርቻው ስራ እንዴት እንደሆነ ልጠይቀው ፈልጌ ነው። እና ጎዝዴም ጋር ደግሞ የሆነ ጉዳይ አለን። ምን እያደረግሽ ነው? ለኢፒክ የተወሰኑ ልብሶችን አምጥቻለሁ። ታጥቦ ተተኩሳል፣ ትወዳቸዋለች። እሺ፣ በጣም ጥሩ። እሺ፣ እውነቴን ነው ያደረግከውን ውለታ መቼ ማረሰው? ቢያንስ ስለ እኔ የሆነ ጥሩ የምትናገሪው ነገር ይኖርሽ። አፍሽን ተቆጣጠሪ ይልዲስ፣ ዝም ብልሽ አትለፍልፊ። ልጄ ኡዛይ። ወይዘሪት ጎዝዴ ሰላም፣ ስለ ተዋወቅኩሽ ደስ ብሎኛል። እንዴት ያለ ግጥምጥሞች ነው! ትላንትና ዝግጅት ላይ ነበርክ አይደል? የሚገርምሽ እኔ ደግሞ መጠጥ የጋበዝሽኝ መስሎኝ ነበር። ከፈለክ ለራትም ልከፍልል እችላለሁ። ለእራት ብቻ ገንዘብ ባወጣ ኖሮ ለእኔ በጣም ቀላል ነበር። በቶሎ ጓደኛሞች ሆናችሁ። አንዳንዴ ይፈጠራል። ምናልባትም ከዚህ ቀደም በነበረን ህይወት እንተዋወቅ ይሆናል። ይህ ልጅ በጣም ደስ ይላል። ስለ እሱ ግን እንዴት አውርተኝ አታውቅም ጎኔንች? ከኔ ጀርባ ምን እያወራችሁ ነው ልበል እንዴ? ነይ እንቀመጥ። ነይ። አዎ፣ ካልሆነም ብቻ ለብቻ እንበላለን። ደስ የሚል ልጅ ነው። ኔትወርክ የለም። የቤቱ ዋይፋ ያለ ግን ማለፊያ ሚስጥሩን አላውቀው። አላራ ብለህ ሞክር። በጣም ደስ ትያለሽ። ይሄ ነገር እያዝናናሽ ነው። ደስተኛ ትመስያለሽ። ምን ላድርግ አቴሽ፣ እንዳንተ መንጎራደዱ ምን ለውጥ ያመጣልኛል? ሆኖም ቀረ ደግሞ በሩን ይከፍታል። አዎ ይከፍታል፣ ይከፍታል። የዛኔ ኡዛይን ከኔ ማን እንደሚጠብቀው አላውቅም። አብሬ መምጣት አልፈለግኩም፣ ግን ይኸውልህ መጥቻለሁ። እዚህ ስላለሽ ደስተኛ ነኝ። ባይሆን ኑሮ አብድ ነበር። ስለዚህ አብረሽኝ በጅ እያልክ ነው?
قوي نزين سألوش ما نيسالاتشو يوزاي النات مسالتشين ياو قمتينو مالتي يونا قيزي بيتسووشي يسيل قيزي بيشونا قبتو نبرا هابتان بنبرا تشوك زيدل اندازا مونونو ايه بتأمنو ميام رويدل ناتشي سواناتن دي بتأم كونجو سيت نبراج ماتشي اندو موتش سوك اللي يانشيس من؟ مالتي ماتشي نو ناتشي نتاشو ما نموت اللي جاله በጣም ነው የሚያስቀው አትሳቂ ቢኛክስቴ እንዴ ምን ላድርግ ብለ ነው በታየ ሆነ ነገር ነው የምትመስለው አቶ ሃይደ አሁን ይወይዘሩ ኡዙሙ ባለቤት አይመስልም አይደል ማርግት ትንሽ ጺም ቢያበቁን ሁሉ ነገሩ ሙሉ ይመስል ነበር አረ አይሆነ ምን ነው ጺም ያለው እንዳትወጂ እንደዛ ከሆነ እንኳን ቀረብሽ እሺ ነገር ግን ከዚህ በኋላ በቃ እንደዚህ ነው የሚሆነው እንዴ ሁሌም ሁሌም እንደዚህ መኖር የሚችል ይመስለኛል እና ሄድበት በቀዩ ከፈለከው ነገር አለልህ ወንድሜ እኔ ላይ ሄድብኝ አንተ ላይ ነው የሚሄድ አመር ይሄ ቆንጆ ጥሩ ነው አራጅማ ልጅ ከሱ ጋር ፎቶ አንሺ አምላኬ ሆይ አንተ ዘበ ያነሳቸዋለሁ እሺ እሺ ስቱዲዮ ሰሚ እን በጥቁርና በነጭ እናደርጋው እንቻለን አዎ በትክክል ይቻላል ጥሩ እንደዛ አድርገሽ አሳጥበሽ ስጪኝ ባክሽ አዎ ፎቶውን ወስጄ ካፌ ውስጥ ሰቅለዋለሁ በዛ መልኩ ሁሉም ሰው ባልሽ ምን አይነት ልፍስፍስ እንደነበረ ያያሉ ማለት አንተ ነህ ልፍስፍስ እሺ አሁን ይሄንን ቦታ በሙሉ ባዶ አድርጉት አክስቴ ባክሽ ይሄ ነገር አድርጊ በል አሁን ሂድና ጁን ሳሞ አንቺ ልጅ እሺ አሁን ድጋሚ ፎቶ አንሺ እንደዚህም ላንሳ እሺ ባንሺ በይ አትሽ ለውዛይ ስደውልለት እንዴልክ ነግሮኛል ይሄን ሁሉ ሰዓት ምን ያደረክ እንደሆነ አላውቅም ስልክም ለምን እንደዘጋ አላውቅም አሳማኝ ማብራሪያ ይፈልጋለሁ እና አሁን እናትሽ የት ናት ሄዳለች የት እኔ እንጃ አላውቅም በቃ ሄዳለች መቼ ነበር ትንሽ ልጅ ሳለሁ የስንት አመት ልጅ ነበር? በጣም ትንሽ ልጅ። 3 አመት ሳለሁ። ለምን? አላውቅም አትሽ በቃ ሄዳለች። አንዴም ደውላልሽ አጣቅ? አንቺስ? የተወሰነ ጊዜ አባቴን ጠይቄው ነበር። እናም በእኔ እንዴት ቃመ ሰባ ብር ጀመረ? ዳግመኛ እዛ ቤት ውስጥ ስሟ እንዳይነሳ ነው የነገረኝ። ከዛ ምን በዛ ሰዓት መልስ ሰጣ ጉጉቴ ወደ ንዴት ተቀየረ። ለምን? ትንሽ ልጅ ነበር። እንደ ሁሉም ልጅ እናቴን ፈልጋት ነበር። የማስታውሰው ነገር ይህን ብቻ ነው። እሷ እኔን የምትወደኝ አይመስለኝም። እናት ልጇን ብትወድ ኖሮ ጥላት ትጠፋለች? እንደዛ ታደርጋለች? ይህ ምን አይነት ነገር ነው? እኔ ሁል ቀን ራሴ ምን ስጠይቅ እንደነበር ታውቃለህ? እኔ ምን አድርጌ ነው እላለሁ? ከአንቺ ጋር ምንም የሚያያዘው ነገር አለ? ራስሽን በዚህ አታጨነቂ፣ አትጨነቂ። ከኔ ጋር ካልተያዘ ከማን ጋር ሊያዝ ይችላል? ማለቴ የማትወደኝና የማታሳድገኝ ከሆነ ለምንድን ነው የወለደችኝ? አስሊ እሱማ ትፈልግሻለች።
እናት ናት እኮ መፈልጓም አይቀርም እንደማትፈልገኝ ማሳየች ታይ እንደዚህ አትሁን እንደዚህ አይደረግ ምንም አታውቅም አትይሽ በወላጆችሽ አለመፈለግና አለመወደድ ምን ማለት እንደሆነ አታውቅም ሱሌ እውነት እኮ ነው ምልሽ የምርጦች ምርጦች በጣም አሳቢ እኮ ነሽ እሺ ታዲያ ሌላስ ምን ላምጣ ይበቃል አመሰግናለሁ ስሚ ከኔ ችግር አለብሽ ንገሪኝ እንጂ ትንሽ ተናዳለች ትግስት ይኑር እንደው ምን ልል እችላለሁ እየሰራ ነው ያለነው ለትንሽ ጊዜ ነው በቶሎ የሚከፈት አዎ እንደ ትንሽ ልጅ ነው እየሰራ ያለው ግን ለሷም እየሰራህላት ተመልከታት ባለፉት ቀናት ውስጥ ተለውጣለች ለምን እንደተቀየረች አልገባኝም ምን ሆነች ምንድነው የተፈጠረው በጣም የምትፈራው ነገር ነው ይደረሰባት ስማ ፋራይ የኤልዲዝ መንፈሷ ራሱ ያንተን እሴት ጓደኞች ያስፈራቸው ነበር ተመልከታት ይሄን ሁሉ ጊዜ መቋቋም ይችላል ነበር እና አልተነፈሰች አሁን ከኤልዲዝ ጋር እየሰራች እና ቀላል ይመስላል ታውቃለህ ጓደኛዬ እኔ ከሴቶች ጋር መግባባት ከጀመርኩ ያበቃልኝ አንተም ተው እንደሷ ተይ ለራሴ አንገቴ መም ያስቀየ ዶአሎ ወይዘሮ ሃንስ ኦ ኡዛይ አይኔን ለማመን አልቻልኩም ምን ነው ከዚህ በፊት አስተናግዳ አውቅም እንዴ አዎ በብዛት አላደርከው ብዙ አይመቸኝም ያው ላደጋ ጊዜ ብቻ ነው አንተ አትበላም እንዴ ሰላጣ ብቻ ይበቃኝ እዚህ ውስጥ ምንም የባህር ምግብ የለበትም አይደል በተለይ ሽሪፕ የለውም መማሚት በጣም ጥሩ እሺ መልካም መሰለኝ ምን ተፈጠረ ምንም የለም አዎ ያው ሻስ ከሆነ አልመጣ መሽናት አለብኝ ትንሽ ታገሽ ምሽት ሙሉ እዚህ አስቀምጠን በጣም ቆንጆ ምሽት ነበር አሁን ሰዓቱ እኮ ገና ነው ወጣቶቹ በብዛት በዚህ ሰዓት ነው የሚወጡት አይ እኔ ግን ለዚህ ነገር አርጅቻለሁ አይ አይመስለኝም አንቺ ምሽት ሴት ትመስያለሽ
ጎዝዴ ችግር አለ? መጠጥ ቤት መሄድ አለብኝ። በጣም ብዙ ጠጣሽ እንዴ? አብረሽ ልምጣ እንዴ? አይ እኔ ምን እንደሆነ ይሞቅ ይመስለኛል። ሐኪም ጋር ልደውል? አምላኪ ሆይ አምላኪ ሆይ ኡዛይ ምን እያደረክ ነው? ህይወትን ላድን ነው። የማይመስል ነገር አታድርግ። እሱ ነገር አስቀምጠው። መልእክቶቿን አንብባቸው። እቺ ለሁለት ቀን ብቻ የምታውቃት ጎዝዴ ምን አይነት ሴት እንደሆነች እይ። በጭራሽ አላደርገውም። ስልኩን አስቀምጠዋልኩ፣ መመለሱ አይቀርም። እንደሱ ከሆነ እሺ፣ ከፍቅረኛዋ ጋር ሆነው ለሁለት አንተን ለመጣል ያቀዱትን ቆንጆ ቅድ አትወቅ። ተው። በእርግጥ ምን እየተካሄደ እንደሆነ ካወቅ ደስታህ ይጠፋል። ያለዚያ እንደዚህ ደስተኛ ሆነ መኖር አትችልም። መልእክት ሳጥን ውስጥ ገባ። እሱ አይደለም ገብ የሚለው ውስጥ ገባ። ኤፍማን እሱን ከፈተው ከፈተው። ምን ይላል? በጣም ናፍቀሽኛል። ከጎኔንች ጋር መሆንሽን መቋቋም አልችልም። በቅርቡ ያበቃሉ። ይህን የማደርገው ለሁለታችን ስል ልክ እንደ ኢንሹራንስ በይ። ከዚህ በኋላ እድሜ ልካችንን በሰላም እንኖራል። ማታ የራት ግብዣሽን ከጨረስሽ በኋላ ቀጥታ እኔ ጋር ነይ። እስከዛው ትናፍቂኛለሽ። ሁሌም ቢሆን ጠዋትና ማታ ትናፍቂኛለሽ የኔ ቆንጆ። በጣም ወድሻለሁ። ነይና አሪፍ ጊዜ እናሳለፍ። አየህ አይደል? ከበረሮ ጋር ስትጫወት ይህ ነው የሚፈጥ አመሰግናለሁ። ቻርጅ ታደርጎ በጣም እየተደናገጥኩ ነው። አቴሽን ለማግኘት ብሞክርም አልቻልኩም። ለምንድን ነው እንደዚህ የምትሆኙ? ይመጣል። የኔ ሙሉ ነው። ቆይ ይህንን ሁሉ መልእክት ማነው ስልክ ነበር? አናገርሽ? አይ ስሚ፣ ከአቴሽ ጋር በብዛት የምትሆነው ልጅ ታውቂያታለሽ? በሚያሳዝን ሁኔታ አዎ። ምን ነው? በጣም ነው መወዳት። ምን? በጣም ቆንጆ ልጅ ናት። ልክ ኤሚሊያን ነው የምትመስለው። ኤሚሊያ ገደል ትግባ። አታበሳጭኝ ላራ። አብረን የምንሄድ ጥንዶች አንመስልሽም? ምርጥ ነው። እንደውም ልዩ ጥንዶች ሁላ ትሆናላችሁ፣ ደስ ትላላችሁ። እውነትሽን ነው? አዎ፣ በጣም አሪፍ ነው የሚሆነው። እና ጓደኛ ምናምን የላትም? አይ አይ፣ የላትም። በጣም ጥሩ። አታስቀኝ ዮጊ። ጥሩ ነው። እንደዛ ከሆነ እኔ በሱ ጉዳይ ልረዳሃለሁ፣ አታስብ። ይገርም። ዘፈኑ እስኪ ያበቃል እኮ አይደል? Whatever.
በቃ ታው ላዝናናሽ ፈልጊ ቆሙ በጣም ይቅርታ አድርጉልኝ ምን እንደተፈጠረ ራሱ በጭራሻ ለውኩም ነበር እኛም ራሱ ምንም አልገባንም በጣም ነው የተገረምነው ምን ተፈጠረ ፍቅረኛሽ እየጠበቀሽ ነው ከዚህ በላይ ብዙ አናስጠብቀው ይሄ የኔ እኮ አይደለም እና የማን ነው የኔ ነው ምንም አልገባኝም ይሄ የነር ለማልኩ እኮ መነኝ ባክ በጣም በልዩን ከብካቤ ነበር ያስኩሽ በጣም ሳሳፍረልሽ አባክሽ አሁን ከቤት ውጪ ጎነንች እንግዲህ እንድናደዳ ታድርጊን ጎዝዴ ከቤት ውጪልኝ ዳግመኛ አጠገብ እንድደርሽ አልፈልግም የሆነ ሰው እየመጣ ነው። አንተ አንተ አሁን ነው የሰማሁት ቀድሜ ባውቅ ኖሮ። ዞር በል ለታጠቢያ ቤት ይስ ነው ለታጠቢያ ቤት ይስ ነው አንተ የተረገምክ። ወዛይ እሺ ፈጠረም ዘገየ ማንንም ብቻ አንተውናለ አተሽ ለማን ነው የምትደውለው እንሂድ ከዚህ በላይ ለመያዝ አልፈልግም ተጠበ ቤት እንሂድ ቆይ ፋራይልና እናንተ ሄሎ ወንድሜ ለሰዓታት ቤታቸው ስቆልፋ አስቀምጠውን ነበር ምን እንዳረጉ ምንም አላቀም ምን እንደተፈጠረ አላቀም ስለጎዝዴ እስካሁን አዲስ ነገር የለም ሴቲቱ እትሄደች ያለችበት እስካሁን ጠፍቷል እሺ በድጋሚ ቤቱ አይደን እዛ እና ያታለ እሺ ቻው ከዚህ በላይ አልችልም መንዳት ትችላለህ አልችልም መልካም ምሽት ነገ እንገናኛለን ከዚህ ትፈልጊያለሽ አይ አልፈልግም እኔ ጣፋጭ ምግቦች ብዙም አልወድም ለነዚህ ለሁለቱ በጣም ከባድ ትግል አድርጌያለሁ። ይሄ ባሊ ከመሙላቱ በፊት በድብርት ብዛት ተተን እንሄድ ነበር። ባህሩንም ሳይቀር ነው የሚበጠብጡት። አሳ ማጥመድ ባለመቻለ ሊሆን አይችልም። እንደዛ ነው። ሱሃ እዚህ ነበርክ እንዴ? እዚህ ነኝ። ፋራያልን አሳ ማጥመድ ያስተማርኩት ነው። አሁንም አለመድክም?
አሁን እየለመድኩ ነው ያለሁት። ለትንሿ ልጅ በጣም ደስ ብሎኛል። እድሜ ለፋሪል መሆን ያለበት ነገር ስለሆነ ነው። ስለዚህ ልሂድና ልጆቹን ላስተኛቸው። በቃ ደህና ደርሱሃ። ደህና ነሽ? ትንሿ ልጅ ስለመጣች ነው ጣፋጭ የሰራሽው? እና አባቴን አሰራር ነው የተጠቀምኩት። እባክሽ እሱ ሚስጥር አልነበረም። እንዴት ነው የምረሳው? ጥብቅ ሚስጥር አድርጎ ነበር የያዘው እኮ። መቼ ነው አሰራሩን የነገረሽ? በእርግጥ አልነገረኝም። ከሞተ በኋላ የምግብ አሰራር የሚጽፍበትን አጀንዳ አግኝቼው ነው። መቼም አሁን ከላይ ሆኖ ለተመለከተን እየተደባደብን ነው የሚመስለው። በእርግጠኝነት አንደኛ ማድረግ አለብኝ ስላደረግኩትና ሁለተኛው ደግሞ የሰራሁት በኤሌክትሪክ ማብሰያ ስለሆነ ነው። ግን ምንም ማድረግ አይቻልም። ሶስተኛው ደግሞ አፌ ውስጥ እንደዚሁ አስገብቼ በአግባቡ ስላልበላሁት ይናደዳል። አዎ ልክ ነው። በእውነት ግሩም ነው። ለሱሌ ልሰጣት ነበር ግን አልወድም አለችኝ። አንተ ስጣት በቃ፣ በኋላ ላይ ትበላው ይሆናል። ይህ ጣም ሊያመልጣት አይገባም። እንዴት እንደሚጣፍጥ አላወቀችውም። ለዛ ነው ያለችው። ለማንኛውም በቃ እኔ ልሂድ። እሺ እሺ፣ በቃ ደህና እደር። አመሰግናለሁ። ሰዎች የማን እንደሆኑ ለማወቅና ለመገንዘብ እንደዚህ ያለ ነገር ውስጥ ማለፍ አለባቸው ብያምና አይደል? ከዚህ ቀደም ነግሬሽ ነበር፣ አልሰማሽ? እስክትሞሽ ድረስ ይህን ብቻ ነሽ። እሺ ይህንን ያዝ፣ መታጠቢያ ቤት ልግባ። እንዴት አመሻ አቴሽ? ሱሌ እባክህ አንዴ ማውራት እንችላለን? እንጂ ፍቅሬ እጠላሃለሁ፣ በጣም እጠላሃለሁ። ንቀት እንጂ እኔ ብቻ ነሽ።
እንዴት ብዬ እንደመነግርህ አላውቅም ግን በአንድ ነገር ላይ እርዳታ ያስፈልገኛል እና አሁን አንተ ማናገር ይችላልው በደም ብቻላ ንገሪ እናትህ ያው እናትህ ብትሆንም ያንተ እናት ፋሪልን በብዛት እንዳታገኘው ታስጠነቅቃት ትችላለህ ምን ወምድሩት ምን አልባት አታውቂ ይሆናል ግን ቦርድሩም ውስጥ ያሉ ብዙ ሰዎች ያውቃሉ እናም ሁሉም ይያወሩ ያሉት ነው ንገሪ ምንድነው ማላቀው ምን ይያልሽ ነው ስለምንድነው የምታወራው አልገባኝ ታውቃለህ ፋሪል እና እናት ድሮ ፍቅረኛሞች ነበር ታቅ ነበር ይቅርታ ላንተ አልነገረችህም መሰለኝ ለማንኛውም በፊት ላይ ተፈጠረ ነገር ነው ግን ቦርድሩም ትንሽ ከተማ ናት ሰዎች ወሬ ያወራል በተለይ ደግሞ አባትህ ከቤት ስለወጣ ስለዚህ በዚህ ነገር ላይ እርዳኝ እናትህን አስጠንቅቃት ያው ምንም ቢሆን አንድ ቦታ ነው የምንሰራው አይደል ስለዚህ ስራችንን በሰላም እንስራበት